ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች እንደምን አላችሁ? መንግስቱና የኮሎኔል አጥናፉ ኑዛዜ መስከረም 2967 ኮሎኔል መንግስቱም ደርግን ኮትኩተው አሳድገውት ይሆናል። ነገር ግን አልወለዱትም። የደርግ እናትም አባትም ኮሎኔል አጥናፉ ናቸው። ሆኖም ደርግ ፈጣሪውን መልሶ ለመብላት የወሰደበት ጊዜ ከአምስት ዓመት ያነሰ ነበር። ህዳር 3 1970 በለተ ቅዳሜ አጥናፉ ተገደሉ። አብዮት ልጆቿን በላች ተባለም። ሲያልቅ አያምር ሆኖ እንጂ መንገና አጥናፉ ጎረቤት ነበሩ። ሚስቶቻቸው ውባንችና አስናቀች በአንድ ሲኒ ቡና ጠጥተዋል። ትምህርትና ትዕግስት ከነሱ ራፌል አጥናፉ ጋር ኳስ ሲራገጡ መርሃቤን ያያቸው ሲጫወቱ ይውሉ ነበረ። ጨርቆስ መሻሎኪያ አራተኛ ክፍለ ጦር ግቢ የሟችም የገዳይም ቤት ነበር። ፍርድ ቤት የቀረበው የቀይ ሽብር ተከሳሽና ምስክሮች ተማጽኖ መንጌ ቀኝ እጃቸው ጎረቤታቸውና ለአጭር ጊዜም ቢሆን አለቃቸው በነበሩ ሻለቃ አጥናፉ ላይ ድንገት ሲጨክኑ ሐዘኑ ከባድ ሆነ። የሟች ልጅ ሱራፌል አጥናፉ እንደሚያስታውሰው ከሆነ ገራገሯ ወይዘሮ ባንቺ ብሸው ለቅሶ ደርሷቸዋል። ትዝ ይለኛል እማዬ ወይዘሮ ባንችን ባልሽ ባሌን ገደለው እያለቻት ተቃቅፈው ሲያለቅሱ ይላል ሱራፌል። ለመሆኑ ከኮሎኔል አጥናፉ አባተ መገደል በኋላ ልጆች እንደምንኖሩ? ከስምንቱ ልጆች አምስተኛው ሱራፌል አጥናፉ መንጌን አባቴን ካስገደለ በኋላ እኛን አንድ አሮጌ ዕቃ ከቤት አውጥተው ጣሉን ሲል ረዥሙን ቤተሰባዊ ምስቅልቅል በአጭር አረፍተ ነገር ይጀምራሉ። ሁለቱ ወንድሞቼ በብስጭት ሞቱ። ሱራፌል አጥናፉ አባተ እባላለሁ። የኮሎኔል አጥናፉ አምስተኛ ልጅ ነኝ። አሁን እኔ ራሴ አምስት ልጆች አሉኝ። የምተዳደረው በሹፍርና ነው። የአጥናፉ ልጆች ስምንት ነን። አሁን በሕይወት ያለነው ግን አምስት እንኳን ሶስቱ በሕይወት የሉም። የሁለቱ ሞት ከአባታቸው መገደል ጋር የተያያዘ ነው። አባታችን አጥናፉ የተገደለው ሁለቱ ወንድሞቼ ራሻ በሄዱ ልክ በአስረኛው ቀን ነበር። የታላቄ ታላቅ ሰለሞን አጥናፉ ይባላል። ራሻ ለከፍተኛ ትምህርት እንደሄደ የአባታችን ሞት ሲሰማ በዚሁ አእምሮ በሽተኛ ሆነ። እዚህ ወጥ መጥቶ አማኑኤል ሆስፒታል ተሞከረ፣ አልተቻለም። እናታችን ብዙ ደከመች፣ አልሆንም። በጣም ይበሳጭ ነበር በአባታችን ሞት። ለምሳሌ እንደማስታውሰው ድንገት ተነስቶ በእግሩ ጎጃም ድረስ ይሄድ ነበር። አእምሮ ታወከና በመጨረሻም ብዙ አልቆየ ራሱን አጠፋም። የሁላችንም ታላቅ ዶክተር መክብብ አጥናፉ ይባላል። እሱም እንዲሁ በአባታችን አላግባብ መገደል በጣም ይበሳጭ ነበር። ራሻ ሕክምና ተምሮ ከተመለሰ በኋላ ብዙ ዓመት ሆሳና መንግስቱ ኃይለማርያም ሆስፒታል ሰርቷል። አባቱን በገደለው ሰው ስም በተሰየመ ሆስፒታል ውስጥ መስራት ምን ስሜት እንደሚሰጥ አስበው። ከሆሳና ህዝብ ዶክተር መክብብን የማወቅ የለም ማለት ይቻላል። ተወዳጅ ሐኪም ነበር፣ ግን በአባታችን ሞት እጅግኑ ይበሳጭ ነበር። እኔ እጨቀጭቀው ነበር። በቃ አባታችን የሚያምንበት ሰልቶ አልፏል፣ እኛ የራሳችን ህይወት ነው መኖር ያለብን እለው ነበር። እሱ ግን ብዙ ምስጢር ያውቅ ስለነበር አይሰማኝም። በጣም ብስጭ ሆነ። በመጨረሻም እሱም ጭንቅላቱ ተነካና ሞተ። ሟች ወንድሞቻችን ሰለሞንና ዶክተር መክብብ አባታችን ነገል የአራተኛ ክፍለ ጦር እያለ የተወለዱ ነበሩ። ሌሎቻችን ግን እዚህ መሿለኪያ አራተኛ ክፍለ ጦር ግቢ ውስጥ ነው የተወለድ ነው። ቴዎድሮስ፣ ጌታሁን፣ ሳምሶን እንዳለ፣ እህታችን አብነት፣ እኔን ጨምሮ ሁላችንም የመሿለኪያ ልጆች ነን። እኛ ቤት ነበር እኮ የሚያድሩት። መንጌ ከአራት ሶስተኛ ክፍለ ጦር አባቴ ሲያስጠራው እኛ ቤት ነበር ያረፈው። ደርጉን ያሰባሰበው እኮ አባቴ ነው። በየጦር ክፍሉ እየደወለ ተወካይ ላኩ እያለ በኋላ ነው ነገሩ የመጣው። እንጅማ ጎረቤት ሁነን ኖር ነው። ውባንችና እናቴ ያስናቀች እኮ ቡና ሲጠጡ ነው የዋሉት። እኛ ግቢ ቅዳሜና እሁድ ኳስ ስንራገጥ ነበር የምንውለው። የኮሎኔል ነጋሽ ዱባለ ልጆች ምስራቅ ነጋሽ ገብረ ኢየሱስ ወልደ ሐና የሚባል ነበር። የደርጉ ዋና ጸሐፊ ተብሎ የተመረጠ ከሶስተኛ ክፍለ ጦር እሱ ሁለት ልጆች ነበሩት። ስማቸው ተርሳኝ። እኛ ግቢ ነበር ኳስ የምንጫወተው። ደግሞ ሁላችንም ፈለገ ዮርዳኖስ ነበር የምንማረው። ያኔ ፈለገ ዮርዳኖስ የግል ነበር። በወር 6 ወር ይከፈል ነበር። ከመንጌ ሴት ልጅ ጋር አብረን ነበርን። ልክ መንግስቱ ግድያ ሲሞከርበት አባቴን ቤተ መንግስት እንግባ አለው። አባቴ እኔ አራተኛ ክፍለ ጦር አንለቅም አለ። ያኔ እሱ ጥበቀው ያለው ምን የለው 100 ኤፍሬም የሚባለው ሹፌር ብቻ ነበሩት። ቤተ መንግስት ያልገባው አባቴ ባለመፈለጉ ብቻ ነበር።
በየክፍለ ሀገሩ የኢትዮጵያ ትግረን ባንዲራን እየሰጠ ሚሊሻን ያደራጀ አባቴ ነው። በሄደበት ማስታወሻ የመያዝ ልምድ ነበረው። ማዕት ማስታወሻ ነው ትቶ ያለፈው። ፎቶዎቹ፣ ካሴቶቹ ማዕት ብቻ ማዕት። ቅዳሜ ገድለውት እሁድ ቤታችን መጠው በብርብረው ብዙ ነገር ወስደዋል። ይህ ሁሉ ከዚያ እንዴት እንደተረፈ አላውቅም። ለምሳሌ በ2069 ዓ ም የጻፈው የግል ማስታወሻ ላይ ለጊዜው ብቻዬን ብቀርም እውነትን መከተልና መናገር ምንጊዜም እምነቴ ነው ይላል። እኔ ተፈሪ ባንቲ ኮሎኔል ሻምበልና ሞገስ፣ ሌትናል ኮሎኔል ዳንኤል አስፈውና ሌሎችም እሱ ወለጋ ግንቢ ወታደር ሊያስመርቅ በሄደበት ነው የተገደሉት። ተደውሎ መረሽ ናቸው ተነገረው። እንዴት እንዲህ ያደርጋል? አሁን ይሄ መግደል አልቀረም። ትናንት አማንን ገደለ፣ ዛሬ ተፈሪን ገደልን። ይሄ መግደል የት ነው የሚያበቃው ሲልና እሱን እዚህ እነጋገራለን አለው መንጌ። ያኔ በ27569 ዓ ም በጠዋት ከግንቢ አዲስ አበባ እየመጣ የጻፉትን ማስታወሻ እነሱ በተረሸኑ ማግስት መሆኑ ነው ላንብብልን። የተገደልኩ እንደሆነ ይላል ርዕሱ፣ በጎሰኞችና በስልጣን ጠመኞች በሐሰት የተገደልኩ እንደሆነ ተመልሻለሁ። ለጭቁን እውነተኛው የኢትዮጵያ ሕዝብ ሁሉ እንሆኑ ዛዜን በሐቅ አረጋግጣለሁ። ስለሆነም ቤተሰቦቼ የጭቁን ወገን ስለሆኑ በሐሰት ታሪካቸውና ሕይወታቸው እንዳይበላሽ እንዳይንገላቱ ለኢትዮጵያ ጭቁን ሕዝብ አሳስባለሁ። አሁን ሳስበው ከእነሱ ጋር ቀላቅለው የገደሉኝ እንደሆነ ብሎ ነው የጻፈው። እዛው ማስታወሻ ላይ ጭቁን የኢትዮጵያ ሕዝብ ሆይ እኔ እዚህ አድርሻለሁ፣ ታገልና ራስክን ነጻ አውጣ ይላል። አባቴ ሁሉን ነገር ልቅም አድርገው ማስታወሻ የመያዝ ልምድ ነበረው። የየቀኗ ሪፖርት አለች። ብዙ ማስታወሻዎችን፣ ፎቶግራፎችን፣ በካሴት የተቀረጹ ድምፆችን በሙሉነት ትቶልን ሂዷል። እንዲያውም ይህን ነገር በኢትዮጵያ መንግስት ማህደር ውስጥ ቢቀመጥም ለመጪው መንግስተ ትምህርት ይሆናል ብዬ አስባለሁ። እዚህ የግል ማስታወሻ ላይ ያገኙትን ላንብብልህማ። እኛ የምናካሄደው አብዮት ነው። በስተት ንብረት ተወርሻለሁ የሚል ካለ ፍርድ ቤት ይሄድ፣ የተበላሸ ካለ ለእኛ ሳይሆን ለፍርድ ቤት ይናገር። ማንኛውም ሰው ያለ ፍርድ ቤት ውሳኔ እንዳይገደል አሳስባለሁ። በቀይ እስክሪብቶ ነው የተጻፈው። የመንግስቱ ልጆች ዶክተር ሆነዋል፣ እኛ ደግሞ ሹፌሮች ነን። እንደነገርኩ አብረን ነው ያደግነው። ግን እኛ መንጌ አባቴን ከገደለው በኋላ ያላየነው መከራ የለም። ንፋስ ስልክ አጠቃላይ የትምህርት ቤት ክፍያ አቅቶን ተባረናል። አስታውሳለሁ አንዴ የስፖርት 8 ብር አጠን ከትምህርት ቤት ስንባረር ልዑል ሰገድ ዘካርያስ የሚባል ነበር ዳይሬክተሩ። ያኔ አግኝቶን ሁኔታውን ነገርኩት። ይሄ ክፉ ለመሆኑ ጡረታ ሰጧቸዋል ብሎ አዝኖ ከአሁን በኋላ ከአጥናፉ ልጆች ማንን እንዳያባራችሁ እኔ ያለው ብሎ ወደ ትምህርት ቤት መልሶናል። ጀርባቸው ይጠና ተብሎ የቀበሌ መታወቂያ ሁሉ የተከለከልንበት ጊዜ ነበር። እናታችን 3x5 በሆነች አንድ ክፍል ቤት ኖራዊን ሞተችም። እሱንም እግዚአብሔር ይስጠው። አቶ ወንድሙ የሚባል የከፍተኛ 19 ሊቀመንበር መንጌ ቢገድለኝ ይግደለኝ ብለው ነው ያሰጡን። እዛ ክፍል ተደራርበን ነበር የምንተኘው። ከፍ ስንል ረዳት ሆን። ከዚያም አንድም መንጃ ፈቃድ አወጣን። አባታችን ቢኖር እኛም ዶክተሮች በሆን ነበር። ብቻ መንግስቱ ያላስደረገን ነገር የለም። በመጨረሻ እንዲህ ሀገር ጥሎ ሊሄድ በንጉሱ ጊዜ ጃገማ ኬሎን አለቀው ነበሩ። ነገሌ አራተኛ ክፍለ ጦር በኋላ ከስልሳዎቹ ጋር ሊገደሉ ተብሎ እንዳይገደሉ ያደረገው አባቴ ነው። ይሄን ራሳቸውን የተናገሩት እንኳን መግደል እንዳይታሰሩ ብሎ ነው አባቴ ያዳናቸው። ይወዳቸው ነበር። አሁን በቅርብ ጊዜ ነው የሞቱት። እንደመሰከሩለት ነው የኖሩት። በተደጋጋሚ እኔ ከደርግ የተረፉት በኮሎኔል አጥናፉ ነው ሲሉ ተናግረዋል። መንግስቱ ግን ስልጣን እንደያዘ የሶስተኛ ክፍለ ጦር አለቃውን ማዕረግ ከልክሎኛል ብሎ ወዲያው ነበር ያሰሸነው። ቂመኛ ይመስለኛል መንግስቱም። አባቴ ግን እንደዛ አልነበረም። አባቴ ስለሆነ አይደለም እንደዛ ምልህ። በተደጋጋሚ ማስታወሻ አይቻለሁ፣ አንብቤያለሁ። እኛ ያመጣነው ለውጥ እኮ ሰው ለመግደል አይደለም ሲል ጽፏል። በተደጋጋሚ ግድያን ተቃውሟል። ያስገድለውም ይሄው አቋሙ ነበርም። ያኔ ከደርጎች መሀል ትንሽ ትምህርት የቀሰመው እሱ ነበር። አዲስ አበባ ዩኒቨርሲቲ አሜሪካም ድረስ ሂዶ ተምሯል። በቁጣም በችኮላም የሚያምን ሰው አልነበረም። ሰከን ያለ ሰው ነበር። ሁለት ነገር ነው በዋናነት ጥርስ ውስጥ ያስገባው። ሶሻሊዝም አይሆንንም። የኢትዮጵያ ሕዝብ ሃይማኖተኛ ነው። ታሪኩንም ባህሉንም አይፈቅድለትም። ሶሻሊዝም ብለን ባዕድ ነገር አንጫንበት፣ ሶሻሊዝም ለእኛ አይሆንም ነበር ያለው። ሌላው ደግሞ እኛ ወታደሮች ነን፣ ስልጣን ለሕዝብ አስረክበን ወደ ካምፓችን እንመለስ የሚል አቋም ነበረው። ያኔ ነው ጥርስ የተነከሰበት። ኮሚቴ አዋቅረው በአንተ ጉዳይ እስክንወስን ጠብቃሉት። አጥናፉ ያችን ሰዓት ህዳር 3 1970 ዓ.ም ቅዳሜ ነበር አስታውሳለሁ። ዝም ብሎ ቁጭ ብሎ ሲጽፍ ትዝ ይለኛል። 3 ቀን ከቤት አልወጣም። እኔ ጉንፋን አሞኝ ይመስለኛል ቤት ነበርኩ። ያን ሰሞን ሐሙስ፣ አርብ፣ ቅዳሜ ቤት ነው የዋለው ሲጽፍ።
ቅዳሜ ጠዋት ሲወጣ ትዝ ይለኛል። ቶሎ ላንድሮቨር ውስጥ አልገባም አቶ ኤፍሬም አሉ ሹፌሩ ዝም ብሎ በረንዳ ላይ ቆመ። ኳሱን ይዤ እሱ ጋር ቆም ጭንቅላቴን እየዳሰሰ ለማዬ በእንግዲህ ካልመጣው የልጆችን ነገር አደራ እያለ ተናገራት። መኪና ውስጥ ከመግባቱ በፊት ሁላችንም እየጠራ ሳምን። ትንሽ ቆይታ እናቴ በቢሮው ስልክ ደጋግማ ልትደውልለት እያነሳ አለሁ ደህና ነኝ እያላት ነበር። የሆነ ሰዓት ላይ መልሳ ስትደውል አንድ ሌላ ወታደር ስልኩን አንስቶ ጓዳ አጥናፉ የለም ከአሁን በኋላ መደውል አይቻልም ማታ በቴሌቪዥን ተከታታይ አላት። ታውቋታል። ማታ በቴሌቪዥን አብዮት ለመቀልበስ ሲሞክሩ ምናምን እያሉ ሲያወሩ ለቅሶ ጀመር። የመንግስቱ ሚስት ወይዘሮ ባንቺ ብሸወት ጠዋት ለቅሶ መጣች። የማየ ወዳጅ ነበረች።